ውድ የነገረ መጽሐፍ ተከታታዮች እንደምንሰነበታቸው ባለፈው ሳምንት በቤባንያ ልብ ላይ የመጽሐፉን ደራሲ አለማየው ገላጋይን ጋብዘን ያደረግነውን ቆይታ ተከታትላቸዋል ዛሬ ደግሞ ተከታዩን ይዘንላችሁ መተናል አብራችሁን ሆኖ ቡርኪና አንስተሃል ዘመን አሽሪ ከሚታወቁ ደራሲዎች መካከል አንዱ ማክሲም ጎርኪ ነው ራሽያዊ ደራሲ እና እንደምታውቀው በአንድ ወቅት ጎርኪ ቶልስቶይ ቤት ሄደ ቶልስቶይ ቤት ብዙ አንጋፋ ደራሲዎች የሄዱ ነበረ እሱ አንጋፋ ነው ሌሎች ወጣቶች እና የሄዱ ነበር እና አንድ ታሪክ ምናንብበን ነበር ማክሲም ጎርኪና ሊዮ ቶልስቶይ መንገድ እየሄዱ አንዲት እናት ሰክራ ስትንገዳግዳ ስትወድቅ ይመለከታሉ አጠገባቸው ልጃቸዋል። ከዛ ተመልከት እናት ሩሲያ በምን አይነት የሞራል ዝቅጠት ውስጥ እንዳለች ይሄ ይጻት ይገባዋል አለና ቶልስቶይ መልሶ እንዳትጽፈው እንደዚህ አይነት ነገር ወደ ሌላው መተላለት የለበት ይለዋል አለማየሁ ገላጋይ እንደዚህ አይነት ሀዘን ምሬት ሲያጋጥመው ወደ ሌላው አላጋባውም ብሎ ከራሱ ጋር ተሞክቶ ያቀል ግን ደግሞ የተጨፈንበት ከሆነ መንቃታችን የሚጠቅመን ከሆነ እዛ ላይ የምንመጠ አደርጋለሁ እንደሱ አንድ አ የሚያመልጠኝ ነገር አለ ለምሳሌ ዴባሚያ ውስጥ አመቴ ምናምን የምትባል ሴት ይዋል ሻይታት ሆነ ከፍየሎቹ ከበጎት ጋር ተደባልጣ ባሪያ ናት ት ላል እሱ የእውነት ታሪክ ከእሷ የእውነት ታሪክ ውስጥ ያላስገባሁት አለማስገባት የሚቆጨኝ ደግሞ አለች ሴትያ በዕድሜ ልኳ አርጅታለች አይደል አይኗ ጠፍቶ እና ስለ ወንድ ሲጠይቋ ስለ አንድ ወንድ ብቻ ነው ምታወ ኦሪያ ዘምቶ የመጣ የሚያምር እንደዚህ ቆሟል አንቺ ነይ አለዩ ዝም ብዬው ሴት ጤ መተ እንቷ አቋቋሙ ምናምን እያለች ሁሌ የምታወራው ይችል ሌላ ወንድ የሚባል አታቅ እና የእሷ ሰቀቀን የሰማሁ ሰሞን በጣም በጣም ይረብሸኝ እንዴት ነው ያንን የተነፈገችው አይደ ወንድም ብዛች ገበያ ስትሄድ ናቺ ቸብ በመደረጓ ብቻ የህይወቷ ጉልህ አካል ሆኖ እንዴት ቀረ እያል እንድንጠይቅ ያደርጋል ማህበረሰብ ቆፍጠን ሲል ዝግ ሶሳይቲ ሲሆን የሚፈቅደው በጣም ጥቂት ነገር ከማይፈቅደው ጋር ሲነጻጸር እጅግ እጅግ ኢምንት የሚሆን ማህበረሰብ ውስጥ እንደዚህ አይነት ብዙ ችብሮች አሉ አንዳንዴ እየከበደኝ ይሄ ይቅር ምላቸዋል ልክ እንደ ቶልስቶይ አንዳንዴ ደግሞ ቢወጣ ይጠቅማል ይህ የማስባቸው ሌላ ሌላ አንባቢ ይቆጣል ለሌላ ነገር ስጋት ይሆናል ብዬ ሳላስብ ይጠቀመበታ እና ትክክል ነው ሴንሰርሽፕ በኔ ጭንቅላታችን ውስጥ ያለ መንግስት የሚያቆመው ብቻ አለ መጽሐፉን ብቢዋለው እና የባንያን ሳነብ የተሰማኝ ስሜት ከዛ ከነ ታል ጀምሮ የተንከባለለ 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 የመጣ ስሜቶች አሉ እና እነዚህ ምንድነው ከመንፈስ ጋር አሰራር ከሀይላት ጋር ከምናምን ጋር ያሉ አሰራሮች ማለት ነው እና ግን መች ነው ያቺ የታል የጠፋችበት ሲፈን እዚህ ልክ እንደ ቤቢያንያን መታ እየተገለጠች እየጠፋች እየተገለጠች እየጠፋች የምታስተምረን ቤባንያን መሽ ነው ተገኝታ ቆማ በቃ ሰው ማለት ይሄ ነው የምትለው እዚህ ገጽ 180 ምናምን ላይ ምን ይላል ስምሽ ማን ነው እንትና ታገብኛለ ታገባኛለ ምናምን ስለው አይ ገና እድሜ ስንት ነው ሀያ አንድ ታዲ አንዴት በዚህ እድሜ ምን ቢበድልሽ ነው የሴት ጥያቄ የምጠይቅ ምናምን ይላል የሴት ጥያቄ አለ ወይ አንዳንዴ አንዳንድ ጥያቄዎችን እንችላት እኔ ህይወቴን ሁሉ ሲሰራው አቃለሁ አንዳንድ ጥያቄ ማለት ሳላቅ እየደጋገሙ ያም ነገር ከህይወቴ ጋር ቀጥተኛ ግንኙነት ያለው ሆኖ ሳገኘው በጣም ራሴ ደንቃለሁ እኔ ብቸኛ ነኝ ብቸኛ ነኝ ማለት እናቴ አያቴ እናቴን ወለዱ እናቴ እኔን ወለደች ወደ ጎንም ወደ ላይ ምናምን የለም እንደዚህ ነው እንደዚህ የተዋረዱ እንደዚህ ነው የሚመጣው እና አብደላ ዝራ እንተ የምጽፋቸው ሁሉ ንጡል ናቸው አንድ እንኳን ወንድም ያለው የለም እንዲ አንድ እንኳን እህት ያለው የለም እንዲ ሁሉም ብቻውን እናትና አባት ላይ እንትን የሚል ነው ሲጠርግ እናት እስቲ ስቆጥር ወደ ሰላሳ ካራክተር እህትም ወንድም የሚል የላቸው ሶስት የሆኑ ምናምን አንድ ወምድም እየተባለ የሚጠቀሳላቸው ምንጉድ ነው ብዬ ደራሴ ስመለስ እና ራሴ ንጡል ስለሆንኩ ብቻይን ስላደግሁ ነው አያቴ የሚበላ ነገር አስቀምጠውልኝ አጠገቤ እንኳን አይቀመጡ የምን መቆጣጠር ነው ብለው ደጅ ውጭ ይላሉ እኔ በልቼ እስክጨርስ በዚህ ውስጥ ተሻሚ ተጋሪ የሌለው ሰው ደራሲ ልክ እንደዚህ እንዳሆኑ የሚነግረው ሰው ይፈልጋል መንቃት አለበት አይምሮ ልክ እንደ ማሽን ነው ትላንት ያተመውን ነው ዛሬ እየደገመ ለእኛ እንደ አዲስ እያደረገ የሚናግራል ስለዚህ አሁንም አብዝቸዋለሁ በፍቅር ስም ላይ ሰባት እህት ጨመርኩ ሰባት እህት የምንጫጫበት እንደ አውቶቢስ የቀጠነ ቤት አስቡት እንግዲህ አቤት አቤት እናትየው ሲጨመሩ እና በቅብአት በሳሙና በሽቶ የሚጣሉ ሴቶች አድርጌ ያስገባው ይሄም ሌላው የህመሙ ሪቨርስ ግልባጭ አንድ ያጣ ነው ሰባት እህት የሚሰጠው ይሄ ግልጽ ነው እና እንደ ሱ አይነት ጥያቄዎች ወደ እኔ ህይወትም ውስጥ ገብተው የማስተካከል ምናልባት ወደፊት የምሰራቸውንም ስራዎች የማረም ጉዳይ ላይ ይገባል እና እንደተባለው እንዳለ ጌታ እንዳለው በአሉ ግርማ በደም ስለ ሴቶች ያውቃል የስብሃት ገብረ እግዚአብሔር በደንብ ያውቃል አዳምረታ የበለጠ በጣም ያውቃል ስለ ሴቶች ወንድ ልጅ ከንቅር ፊቱ ነው የሚወለደው ምስለኝ ሀያ ዓመት እስኪሞላው ድረስ አስራ አንድ ዓመት የሆናትን ሴት አይወዳደርም ልብ ብሎ አያይም አይገናዘብም። ቴስት እንኳን አላቅም ምን ያው በኮካና በፔፕሲ መሀል ያለው ልዩነት ምንም አይገባኝም አሁን በፋንታና በሚሪንዳ መሃል ምንም አይገባኝም ይሄ ላይት አረንጓዴና ዳርክ አረንጓዴ ሲሉ ራሴ ሊያዞሩ የመጡ ነው ሚኒስ የቀለም ጉዳይ ለወንዶች ባዕድ ነው እሽን አንድ ጊዜ ቤት ጠይቅ እንዴት ነው እናንተ የምትረዱት አለ እዚህ ጋር በደንብ ስዕሉን ስትመለከቱት እዚህ የነበረው አረንጓዴ ነው ለካ ላይት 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 እየሆነ ወደ ነጭ የሚሸጋገረው እንጂ ዘሎ ከአረንጓዴ ወደ ነጭ አይመጣም እና ሁሉ ግራ ይገባ ነበር ለምንድን ነው ስዕል ኤሊት ምናምን ያለው ማለት ስዕልን በደንብ የሚረዱ ሰዎች አሉ በጣም ጥቂት ናቸው ደግሞ ምንም ማንረዳው ወይ ጉት ብለን የምንሄድ አለን ብዙ በይበልጥ ወንዶች አለን እና እሽን ጠየኩት ነገረኝ ሴት አረሳም የዛሬ አስራ አምስት አመት ይሁን ምናምን ሴቴ የምትባለው መስመር ናት ወንዴ የሚባለው ይሄ ቀጥ ያለ ነው ከአርትም ጀምሮ ወንድ እንደዚህ ነው የሚያምርበት እንዲህ ሲል ነው ሴቶች ላይ ነው ለካ ከርቭዋ የምታምረው ጡታቸው ከርቭ ነው መልካቸው ከርቭ ነው አይናቸው ከርቭ ነው የእኛ ቀጥ ያለ ነገር ይበዛዋል ህይወታችንም ፍላጎታችንም ኢብን አናቅም ሲስቁብንና ሲስቁልን አናቅም ሲስቁብን ነው ሲስቁልን ነው እያለን የኖር ነው ለካ እየሳቁብን ነው ሴቶቹ እያሳደምኩ አደለም እና ሁሌ ይገርመኛል ለምሳሌ አብረን የምንጠጣ ሴቶች ዝም ብለው ብለው ሲግባቧ በአነጋገር ቀበጥ ያለች ሴት በአቀማመጥ ቀበጥ ያለች ሴት ወዲያው ስታስተካክለን እንዴት ነገረ ይቻል ለምሳሌ የማይፈልጉም ከሆነ እንሄድ ሲባባሉ ሁሉ ሳይነጋገሩ ምን ነው እንዴት ነው ሳይነጋገሩ የሚግባቡት አብረን ቁጭ ብለናል ሀምሳው ወንድ አንዴ ወይ ዘፈኑን ወይ ዳንሱ ላይ ነው ሴቶቹ ግን ያሉት ጉዳዩ እዚች ነው እና ጠየኳት አይ አሌክስ ይህኮ የሴት ጉዳይ ነው አለች ይሁን ስቲ ልወቀው ነገር እንዴት ነው የምትግባቡት ስል ቀድመን አውርተን አለው አሁን በቅንድብ መቋጠር በምናምን በምናምን ያንን እንድታስታውስ ነው ማረጋት አለች ነው እንዴ ጉዳዩ ወንዶችም አውርሰን መምጣት ነገሩ አውርተን እንመጣለን ለሁሉም ነገር አውርተን ብንመጣ እንደዚህ ቀርቶ ስረብቶ አትርገጠኝ የሚል ምልክት ሊሆን እና ወንድ ወንድ በተፈጥሮ ውስጥም የተበደለ ነው ብለን እንድናስብ ያደረጋል ለካ የኑሮ ጉዳይ ለሴቷ ነው የተሰጠው በኑሮ ስል እንድትሆን ምክንያቱም ትውልድ የሚያልፈው በእሷ በኩል ሁላችንም የእናቶቻችን ልጆች ስለዚህ ትውልድ የሚቀጥለው በሴቶች ሀላፊነት ውስጥ ነው እኔ አሁንም ሴቶችን አላቅ በዚህ በባኔያ እንኳን መተወቀሱኝ ሴቶች አሉ ሴት አታቅም ስለ ሴት አትጻፍ ያሉኝ እውነት ነው አላቅ ግን ብናው ቃሪፍ ነው ሚስጥር ሁሉ ያለው እዛ ውስጥ ነው ቶልስቶ እንደሱ ብሏል ካረጀ በኋላ ስለ ሚስቱ ሲጠየቅ ቁጭ ብለዋል ጎርኪና ቼሆቭ ቁጭ ብለው ያወራሉ ላስር ቶልስቶ ይመጣና ስለምድ የምታወሩት ሲላቸው ስለ ሴት ነው እያወራን ያለነዋል ስለ ሴት እያወራችሁ ከሆነ እየዋሻችሁ ነው ወይም አለማወቃችሁን እየገለጻችሁ ነው እነ ስለ ሴት ማውረው መቃብሬ የተቆፈረ ቀን ነው እውነቱም ተናግሬ መቃብሬ ውስጥ ገ ዞሮ እነሱ እጅ ስለሚወድቅ ማለት እና ወንድ በተፈጥሮ የተበደለ ነው ልጆቻችሁን ልብ በሉና እዩ ሶስት አመት አራት አመት አምስት አመት እስኪሞላው ወንዱ አፉን አይፈጣም ሴቷ ገና አንድ አንድ ወርስ የሆናት ነው ማውራት የምትጀምረው ስልነት አለ ሴንሲቲቭ ናቸው ለተፈጥሮ እና ብዙ ብዙ መጽሐፎች አሉ ሬድ ኩን የሚል መጽሐፍ ብታነቡ አሪፍ ነው ሴትን ከአደባባይ ወደ ማጀት ለመመለስ የሚጥር ለራሴ የጻፈ ሬድ ኩን እሱን አንብቡ ሌላም አለ ዋይ ሜን ላይ ውመን ክራይ የሚል መጽሐፍ አለ እሱንም አንብቡት ስ የዘመኑ ይመስላል ግን እውነት ነው ስለ ወንዶች የምትመክረው ወንዶቹን ሚስትየው ናት ለሁለት ነው የተጻፈው ስለ ወንዶች ስለ ሴቶች የሚናገረው ወንድ ነው ወንድ አውቃለው ይላል እንጂ የሚስቱ ረድተው ነው ኔዲያው ግን እዛ ላይ በጣም አሪፍ ነገር አለ ለምሳሌ ሙሴን ይጠቅሳሉ ሙሴ አርባ አመት ሙሉ የዞረው አንድ ተራራ ነው አይገርሙ ምክንያቱም ወንድ ወንድ ጀግንነት ይሰማዋል ጀግንነት አይደለም ከቤት ሲወጣ የኔ ነው ነፃነት ይሰማዋል በአሸዋ ገበታ በዚህ ብሄድ ፀሐይ እንደዚህ አምጥቶ በዚህ ዚጋ ደርሳለሁ ይላል ሴቶች ደግሞ ከቤት ሲወጡ ይጨንቃቸዋል ስለዚህ የተሳፈሩበት አውቶቡስ ቢሆን እንኳን አስራ ት ቁጥር በዚህ ታልፋለች ብለ ድጋሚ ይጠይቃሉ ያረጋግጣሉ እና ሙሴ ሴት ቢሆን ኖሮ በዚህ ጋር ከነአን ይሄዳል ብላ ትጠይቅና በአንድ አመት ታስገባው ነበር ሰራዊቱን ያ ሁሉ የእስራኤል ሰራዊት ያ ግን በልበሙሉነት አንድ ተራራ አርባ ዓመት የሚዞር ህይወት ለእኛ እንዲናት የዞረብንን አርባ ዓመት ነው የምንዞሮ አንድ ተራራ እና ይህም መጽሐፍ አሪፍ ነው አንብቡት ለሴት ምን መደረግ እንዳለበት እዛ ላይ ብዙ ታስተምራለች ጅል ወንድ ለሚስቱ በአመት አንድ መኪና ይገዛል አለ ጅል ባል ነው ብልጥ ባል ግን ምን ያደርጋል በየቀኑ አንድ አንድ አበባ ይዞ ይመጣል ሴቷ የምታስበው መታሰቧን ነው በዛች ሰዓት ላይ መታሰቧን ነው የምታስበው አበባዋን ሲያመጣ የዋለበት ቦታ ላይ እያሰባት ነው ማለት ነው ቢራ ጠጥቶ ከሆነ አንድ ጠርሙስ እኔ ስተጣ ጨንቆኝ እስቲችን ጠጪ ካለ ሲያስባት ነበር ማለት ነው መኪና ገዝቶ ቢሰጣት ከሶስት መቶ ስስንት ነው ስልሳ ነው ቀኑ ከሶስት መቶ ስልሳ ቀን ሁለት ቀን ትታገሰው ይሆናል 5ምሳ8ምንቱን ጭቅጭቅ ምክንያቱም አላሰበኝም ብላ ስለምታስብ የሚል እዛች መጽሐፍ ውስጥ አለ ታነቡልኛላችሁ እሱም መጽሐፍ ተተርጉሟል አለማየሁ ገበየሁ ተርጉም ብሎኝ ነበር ወደ አሜሪካ ያለ አንድ ጓደኝ ከሌለም እንግሊዘኛውን ፈልጉና አንብቡልኝ ስለሴትና ስለወንድ ገና በመማርማር ላይ ነኝ አላቅም አሁንም በቢባንያ እየተወቀስኩ ነው የሴቱን ጉዳይ እርግጥ ብዙ ብዙ ችግሮች አሉ ቅድም እንደነገርኳቸው ነው አብደላ ዝራ እንዳነቃኝ ሁሉ በዚህ ለማንቃት የሚሞክሩ ሰዎች አጋጥሞኛል። እኔም ስለነቃሁ ላስገባው ፈልጌ ነበር መጨር ምክንያቱም ሁለተኛው የደራሲው ፈጣሪ የሚታወቀው ሰው በማጥፋት ነው ብዙ ሰዎች በጅምር ህይወት ውስጥ ጠፍተዋል ብዙ ካራክተሮች በሱ ስራ ውስጥ የሚል ገብቶ ነበር ቀጥታ ኔን ይጠቁማል ብዬ ነው ያወጣሁት ደራሲው ያኛው ደራሲ እኔ እንዳልሆን በሚል አወጣው እንጂ ከብዙ ብዙ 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 ስራዎች ውስጥ ጅምር ህይወት ውስጥ በአፍላ ጉዳይ ውስጥ እያሉ ካራክተሮች ይጠፋሉ ድንገት ከቤት ተነስተው እነሱ የጠፉትን ብቆጥራችሁ ከሰላሳ በላይ ላቸው ከሲፈን ጀምሮ ማለት ብዙ የብርሃን ፈለጎች ላይ ያለችው እናት አባትየው ያቺዛው ላይ ያለችው ሴት የምትፈቀድ ሴት እዛው ላይ ያለው ወንድ ጦጤ የሚባለው ወደ ሀረር የሚሄደው እዛ ላይ እንኳን ወደ አስራ ምናምን ሰው ድንገት ተነስቶ ይጠፋል የማጥፋት አባዜ ምንድን ነው ብዬ ራሴን እንድጠይቅ አርጎኛል ያችን ችግሬን እዚሁ ስልከት ስል ቀጥታ ኔን ሊተረጉም ይችላል የኔ እንዳይመስል በሚል እሷን አውጥቻታለሁ እና ብዙ ብዙ ግን ማወቅ ይገባኛል በዙሪያ ብዙ ሴቶች መሰብሰብ አለብኝ ደስ ይላል በራሱ እኮ የሚጠና ነው የአለማየው ገላጋይ ሴቶች ልቦለዶች ውስጥ እንዴት ነው የሚገለጹት የሚተረኩት የሚለው በጣም የሚታይ የሚተነተን ነው ይሄ መጽሐፍ በጣም ስሜት ከሰጡ ነገሮች መካከል አንዱ ሴቲንግ ነው ሴቲንግ የኛ ሀገር ሰዎች መቼት ይሉታል እውነቱን ለመናገር በፍቾ አልስማማ ሴቲንግ በጣም ጥልቅ ነው መቼና የት አንድ ድርጊት መቼና የት እንደተፈጸመ ብቻ ሳይሆን በልብ ወለድ ውስጥ የምናገኘው ሴቲንግ ድባብ የሚባል ነገር አለ አይደል የእጣን ጪሱ የቡና ጪስ ይሄ የሚሰማን ነገር ምናየው ይሄ ራሱ የሴቲንግ አካል ነው በግጥም ውስጥ እነ ገብረ ክርስቶስ ደስታ እነ በውቀት ስዩም ሴቲንግ በጣም ይችሉበታል እንዳንረሳው ማድረግ መቻል ማለት ነው ድርጊቱ የተፈጸመበት ጊዜና ቦታ ብቻ ማለት አይደለም ማለት ነው ሴቲንግ ከዚህም ይሰፋል ወለድ ውስጥ አንድ ነገር አለምክንያት አይገባም ጀንበሯ ለመጥለቅ አቆልቆላለች ተብሎ የተጀመረ ታሪክ ቀጥሎ የሚያሳዝን ነገር ነው መተረክ ያለበት የጀንበር መጥለቅ ከሀዘን ጋር ስለሚሄድ ጎህ መቅደድ ከተስፋ ጋር ስለሚሄድ ልክ እንደዚሁ አለማየው ገላጋይ ያሁን ቤባንያ ላይ መፍትሄ አገኛት ቤባንያን ከዛ በኋላ ምን ይላል የምወድቅበትን ጉድጓድ እንደ መቀመቅ መዳረሻ እና መድረሻ የሌለ ሆኖ ታየኝ ጠላኋት ቤባን ጠላኋት እንዴት ከተቀመጠችበት ሰውነቷን መዛ እየተሳበች በአፍንጫ የበኩል አልፋ ራስጌ የተቀመጠ የሻይ ኩባያ አነሳች ቀመሰች ውይ ቀስቅሷል አለች የዚህ ትርጉም ምንድን ነው እያለ ይቀጠላል ተመልከቱ የሻዩ መቀስቀዝ ብቻ አይደለም በሁለታቸው መካከል ያለውም ግንኙነት ይቀስቅሷል ይገናኛል ማለት ነው ደስ ብሏት አይደለም የጠጣቸው ቀስቅዟል ህይወቷም ቀስቅዟል ጭቻ አርፍተ ነገር እራሷ ብዙ ትናገራለች ማለት ነው አለ ምክንያት የ አሪፍ ደራሲ አንድ አርፍተ ነገር ሲያስገባ አለ ምክንያት ያስገባውም። ኋላ ለሚናገረው እንዲያግዘው አርጎ ነው ጥሩ ድባብ ቢፈጥርልን ኖሮ የምስራች ይሆን ነበር ገና የመጀመሪያውን አንቀጽ የመጀመሪያውን አርፍተ ነገር سنናነብ ቀጥሎ የሚመጣውን ነገር እንድንገመት ያደርገናል ማለት ነው አሁን ያለውን ዘመን እንደው በሁለት መስመር እንግለጸው ብንል የሚፈልጉትን እናውራ የፈለግነውን እንስራ የሆነበት ዘመን ነውና እንደምታየው ሁሉም አሁን ስለ መልካምነት እኮ ተግባር ስለመልካምነት መልካምነት ያውራና ወደ እኮ ነው የሚመለሰው እና በዚህ ውቅንቅጡ በወጣ አካሄድ ላይ እንደ ምን አይነት የመፍትሄ ሀሳብ ታነሳለ ሃይማኖት ሃይማኖት ላይ ያሉት ፖለቲካ ያለው ስነ ጽሁፍ ውስጥ ያለው ነ ይነግረናል ከጀርባ የሚፈልገውን ነገር ነው የሚሰራውና እኔ እንደ ዘመኑ ወጣት ይሄ ነው ያለኝ የሚባለ አገላለጽ ነው ያለኝና እንዴት ትገልጿለ እንደው አሌክስ ይጸልያለ ወይ አንድ ቀን ኮረኮረኝ አራት ኪሎ ከፍረሰች አመት አልፏታል እና ጓደኞቼ የተዘያ የነበረው ግሮሰሪ ውስጥ እየሳቁ ሲያወሩ ምናምን ታየኝ ቁጭ ብዬ አራት ኪሎ ኖስታልጂክ የሆነ ህመም ነው ገፋኝ ከቤት አስወጣኝ ኮንትራት ታክሲ አራት ኪሎ ወሰደኝ ባዶ ነው ፈራርሷል ማመን አልቻልኩ መፍረሱን ካወቅኩ ኮ ቆይቷል በቃ እንግዲህ በግራችንን ሄድንጅ ብዬ በግሬ ወደ ካሳንች ስመለስ አንዲት ልጅ ነጠላ ልብሳ ከፊት ከፊቴ ትሄዳለች እንግዲህ አማልክቱ እዚህ ጋር ነው ስራ የሚሰሩት አናግራት አናግራት የሚል መጣ ከውስጥ ግን አላናገርኩም ይቅር ብቻ ነ ሄደው ግን እያወራዋት ብሄድ ጥሩ ነው የሚልም ሀሳብ መጣልኝ ግን ይቅር እያልኩ እያመነታው ለቅሶ ሰማው ከዛ ጋብዬ ሰበብ አገኘው ምን ሆነች ነው አልኩ አይ አክስቴ ጋር ነበር የምኖረው እና አርብቀን ነው አክስቴ ሰርግ ዘመድ ነበር እዛ ስራ ልታግዝ ሄደች ያክስቴ ክስቴ ልጅ አላስቀምጣለኝ ቤት ውስጥ እያስቸገረኝ እና ውዴት ነው ምትጅ ነው የሚሄደው ኡራኤል ምን አለ ወይ ውስጥ ለምኝ ገብች አዝራለሁ አለች ነገር አራት ኪሎ ልጅ ነኝ ያቃለሁ ማለት እንደዚህ አይነት ታሪክ ይነግሩህና ቤት ከገቡ በኋላ ሂሳብ ሳይከፍሌ ሊያስወጣኝ የሚል ታሪክ ያመጣሉ በኋላ በሌላ መንገድ ሲጠይቃት ይህንኑ ደገመች በሌላ ስለዚህ የሆነት የተቸገረች ናት ማለት ነው እና ግድ የለም ይ ቤት ታድሪያለች ስል ስ ምን ሸሽች መጥች አንተ ቤት አድረው ብላ ጸብ ጀመረች ይቅር በቃ ይቅር ብዬ ሄድኩ ትከተል አትከተል አላቅም ወደ እኔ ቤት የሚያዞረው ላይ ዞር ስል ስማ ስማ አለች ስል ቤተሰቦች አይቆጡም አለች ግድልም ብቻ የነኝ ከዛ መጣች ግቢ አልኳት ገባች ጾም ነው እዛ ጋ የምትቆመ መቤት ምትባላለች እባክሽ ግጅላት በየአይነት አልኩ በየአይነቱ የሚባል ምግብ እዛው ፊት ለፊት አለ ይዛላት መጣች ራት በልተች ስጨርሽን ይመጣለው አልኩ ወጣሁኝ እሷ በልታ ጨረሰች ይሄ ውሃ ምናምን ምናምን አልኩ እዛ እኔ የማድረው እዛች ጋር በፍራሽ ነው እሷ እዚህ ሶፋ ላይ እንድተኛ አደረግኩ ብርድ ልብስ አካፈልኳት እና ብዬ ለመጽሐፍ እየሞከርኩ ወንበሩ ሲጥጥ ሲል እንዲ ትላለች መጣብኝ እያለች ነው ማለት ነው ስለዚህ ብተኛ ይሻላል ብዬ መሬቴ ላይ ሄጄ ተኛው እና ሌሊት ኳኳኳኳ ይላል ይንቋቋል ሳይ እሷ ቆማ በርትሙ ነው ምንድን ነው ስላል ቤተክርስቲያን ጋር ሄድ አመመሽ ተለቅፈሽ አለ እዛ ብርድ ላይ እንዳት አድሪያን እንደዚህ መጣሹ ዝም ተኝ ተኛልኩ ገና አስር ተኩል ነው 11 እስካሁን ከቶይን በቃ ብላ ነው መሰለኝ ከዛ ተኛች እንደገና ተነስታ አለ 12 ሩ ጉዳይ ታንኳኳ ጀመር በቃ ያው ከፈችና ከከፈተች በኋላ ነው ነፃ መሆኗን ያወቀችው በሩን ከፍታ ቆማ ከ15 ደቂቃ በላይ ወደታች አየች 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 አመሰግናለሁ ብላ ሄደች ልክ ቅድም የማይረባ ደራሲ እንዳልነው ነው አይነት ነው እኔ ውስጥ የፈረሰ ሰፈር አምጥቶ ከቶ ተነስ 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 ያለኝ በካራክተሮቹ ላይ የሚጫወት የማይረባ ደራሲ ነው ማለት ነው እንዴት አመንኩ ገፋኛ የፈጠረኛ አደል ያቀኛል ገፋይ ወጣሁ ታክሲ አስኮ ይሄ ሁሉ የተከናወነው ለሷ ነው ልጅ አላስቀመጥ ሲላት ጸልያለች ጸሎት በሎት ያ መገፋቷ ወደ ኔጋ በሌላ ቻናል መጥቷል ስለዚህ ከቤቴ አርፌ ቁጭ ካልኩበት ልጋብዝ የምችለውም አንዳንዴ መንሰፍሰፍ ነው አራት በአምስት ናት ቤቴ ለሀያ ማደሪያ ትበቃለች ግን እንፈራለን የንብረት ጥያቄ ይመጣብናል ምናምን አለ አይደል ዝም ብሎ ይዚ ይህን ሁሉ ቦታ ክፍት አድርጎ ከሚተኛ እሷ የምታበተኛበትስ ብሎ ወስኖ አመጣሳደራት ሄደች እዚህ ውስጥ ደጉ እግዚአብሔር አለ ግደሉት ከሚለው በተቃራኔ ቆሙ በሉት ከሚለው በተቃራኔ የቆመው አንዳንዴ ምንም ሳይኖረኝ ሁለት ቀን ሶስት ቀን አራት ቀን አምስት ቀን ብር የሚባል ላይ እቆያለሁ ግን ቁርስ ምሳ እራት አይጓደልም ቁርስም በምሳ ስለማስባት ነው አንዳንዴ እራትንም በምሳ ስለማስበው ሶስቱም ተሟላ ብዬ አስባለሁ እና አንዳንዴ ለእኔም ሲመጣ አይዋለሁ አሌክስ ምሳ እንብላ ብዬ እኮ እንዴት ነው ከሰበታ ድረስ ከእኔ ጋር ምሳ ለመብላት የሚመጣው ካልተቆሰቆሰ በስተቀር ምንም እንደሌለኝ እግዚአብሔር አውቋል ማለት ያ ነው እግዚአብሔር ለእኔ እቺን አሁን ስትል ጋሽ ሰባት ትዝብሉኝ ነው አንዴ እንደዚህ ሰብሰብ ብለው ምንም አልነበራቸውም የሚውሉበት መዋይ አልነበረም ምሳል ተበላም ቀጥሎ ከሰዓት በኋላም መዋይ የለም እና አንድ ሰው መጣ ያኔ መቶ ብር እጅግ በጣም ብዙ ነው ምሳ በላችሁ አልበላን ልጋብዛችሁ አኔ የሚሄድበት ስላለ ነው አለና መቶ ብር ሰጣቸው ከጓደኛው ጋር ነው አራት ኪሎ ናቸው ከዛ ጋሽ ስባት በጣም ደስ አለው ተነሳለው ጓደኛውን ተያይዘው ሄዱ ልክ ዛ ማለድ አካባቢ እንደደረሱ አንድ የኔቢጤ ሰው ይለምናል ጋይ አየው አየና የሚያሳዝን ነው በጣም የተጎዳ ሰው ነው መቶ ብሩን ሰጠው ሲል ውሰደዋል ደነገጠ ጸጥ አለ ሰውየው አመሰግናለሁ ማለት እግዚአብሔር ስጥልኝ ማለት ራሱ ጠፋው ውሰደዋል ጓደኛው ደነገጠ ምንን ካለው ያኔ እንግዲህ አስር ሳንቲም እንደሚሰጥበት ጊዜ ነው ምን ሆነ ነው እኛ እኮ ምንም የለንም ማለ አውቃለሁዋል መቶ ብር እኮ ነው የሰጠው አዎ ምን ሆንክ አሉ ተናደዋል ጓደኛውም ምክንያቱም በጾም በጸሎት ልንለው ስለለኔ የተገኘቸው መቶ ብር ጋይስ ባት ምን አለ ለአንድ የኔ ቢጤ መቶ ብር ሲሰጠው የሚያሳየውን ምላሽ ማየት ጓጓ ነበር ዛሬ ሆነልኛል ታዲያ ኮኛ የለንም ሲለው እንመለስ እናንጠብቃ እግዜሩ ደግሞ ማንን እንደሚልክ በምን እርግጠኛ እንሆናለን ሄደን መጠበቅ ነው አለ ልክ እንደዚህ እውነት እንዲህ አምናለሁ እንዲህ መመላለሳል መፍትሄ አባጃርሶ ሶ መሆናቸውን የሚያውቀው መጨረሻ ላይ ነው ስሙ መቀየሩ የሚያውቁት መጨረሻ አካባቢ ላይ ነው ስምህን መፍትሄ አርጎታሉ ከለማ ብለው እና ማን የረሳቸው ለማ ነው ፈጣሪውን አባጃርሶን አብሮ አሳልፏል ጊዜ የረሳቸው ወይስ አባጃርሶ ናቸው ለማን የረሱት? ይሄን እንድመልስ ተረሳሱ እንጂ መተው ነው ይውላችሁ አሁን ትርክት ብዙ ጊዜ መጨረሻውን የማወቅ ጉጉት ሲያንደረድረን ይታያል። ይሄ አስቸጋሪ ነው ለንባብም ቢሆን አስቸጋሪ ነው ለምሳሌ አብደላ አዝራ መጽሐፌ ጥሩ ነው ብዬ ሰጠዋለሁ ሰስፔንስ አለው ልብ ይሰቅላል ይለኛል አዎ ስለው ከመጨረሻ ይጀምራል የገደለውን የሞተውን ኖት ይዝና ከዛ ነው የሚያነበው ልክ እንደዚህም መጽሐፍ ይቻላልለ የገደለው የገደለ የሞተ ይሞታል የገደለው ይቀጥላል ስቶሪው እንደሱ ማድረግ ይቻላል እና የእነዚህኛዎቹ ሁሉ ምዕራፍ ለማድረግ ነው መጨረሻ ላይ እንጂ የስቶሪ የመጨረሻው ጉዳይ ያን ያህል ዋና አደ ያንን በመፈለግ ውስጥ ምን አሰስን ከየትኛው ምንጭ ተጎነጨን ከየትኛው ዛፍ ላይ ፍሬ ቀመስን እያልን ነው መቀጠል ያለን ሂደቱ ነው የመጽሐፉ ግብ የእኔ መጽሐፎች ግብ ሁልጊዜ ሂደት ነው ግን ሁልጊዜ መጨረሻ ላይ እኔ መጠየቂያ ይቀር እጠየቃለሁ መጨረሻው ሲፈንም በሆነ መንገድ የሚጠይቅ ሰው አለ ሲፈን ተመለሰች እኔ ቤት ብዬ ገና ስትመጣልጽፋት ነው ወይስ ምንድን ነው ሄደች የመሄዷ ጉዳይ አይደለም ከዛ በፊት የነበረው ሂደት ነው የመጽሐፉ ግብ ብዬ አስበው የቤባንያም ልክ እንደሱ ነው መጨረሻ ላይ እኚህን ሰውዬ ለማምጣት ገብሬ ወዳጆን ለማምጣት የተደረገ ኮይል የሚደረግ አለ መጽሐፉ ለሁለተኛ ጊዜ ስጽፈው ነው መጀመሪያ ስጽፈው ከገብሬ ወዳጆ ጋር የሚገናኝ አልነበረው ርዕሶቹም ከገብሬ ወዳጆ መጽሐፎች የተወሰዱ አልነበር ላስት የሚያልቀውም መንፈሳዊ ምክንያቱም ቤባንያ ማለት የመሰላል የያዕቆብ መሰላል እንዲዘረጋ የምታደርግና ስንንተራሳት አደል ሁለት ወንዶች ሳያቁ ተንተራሷት አፈቀሯት ማለት ነው እና ወደ ህይወት ምዕላት የሚሸጋገሩባት ሚንስ ትሆናለች ቤባንያ እንጂ ሌላ አይደለም እሷን ተከትለው እሷን በመፈለግ ውስጥ እየተሟሉ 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 መጨረሻ ላይ አልቲሜት የህይወት ግብጋ ሲደርሱ ያበቃል እንደሱ ነበር ይሄኛው የሰውየውን ጉዳይ መጨረሻ ላይ እንዲያገኙና የተወሳሰበ ጉዳይ እንዲጠረክ ያደረገው የሁለተኛው ሪራይቲንግ ጥያቄ ነው መልስ ለማግኘት እዛ ጋ የተሄደው እና ያን መልሱን ያን ያህል መልሱን ካላገኘን ቤባንያንን አላንበብንም ለማለት አይቻል በየ በደራሲው ሂደት ውስጥ የሚከተሉ ወደ እንደ ገባሪ ወንዝ በእሱ ህይወት ውስጥ የሚመጡ የሚመጡ ካራክተሮች በሙሉ መነሻና መድረሻ መነሻና መድረሻ አላቸው ጨዋታቸው ጸባቸው ሳቃቸው ድብድባቸው ሁሉ መነሻና መድረሻ ስለዚህ ቤባንያ ማአት መነሻና ማአት መድረሻ ነው የመጨረሻው ሊያስጨንቀን አይገባም አሁን አንድ ነገር እናደርጋለን ገጽ አርባስድስት ወዳ ጸዷ ዘለኩ በሸኖ ከዳተኛ መሬት የተነሳ ተሸንፎ የተፈነደሱትን ዛፎች ብቻ ቆጠርኩ 15 ደረሱ ሁሉም ክርስቲያኗ ህንፃ በተቃራኒ የወደቁ ናቸው የማርያምን ታምር የሚያሳይ ስብከት አድርግ ቢሉኝ እነዚህ ዛፎች አወዳደቅ ተነስቼ የሚዳሰስ ትምህርት እሰጥ ነበር ቅድስት ሆይ ከዚህ እንደ ጅል ከመቆጠር አዙሪት አውጪ አልኩ እዚህች ግቢ ውስጥ ብዙ ችግሮቼ እንዲቀረፉ ጸልያለሁ አንዳንዴም አልቅሻለሁ እንጀራናቶቼ ሲከፉብኝ በመጥፋቴ የተደናገጠ እዚህ እስኪያገኘኝ ድረስ አጸዷን ሙድኝ ብያለው አንዳንዴ መፍትሄው መቁረብ ሆኑ አገኘዋለሁ ቆርባለሁ ስቆር ሰላም አገኛለሁ ወይ ብቻ ይቺ ቁርባን ያዘችኝ እንጂ ልክ ማስገባቱንማ አውቅበታል ነበር ትላለች እንጀራናት ክፉዎቹ ክፎቹ እንጀራ እናቶች አጠይቁኝ ውስጤም ማመላከቻ የላቸው አልፎ አልፎ አቀበታም መንገድ እንደመጓዝ የተራራ ወገብ ላይ ትንሽ ደልዳላ መሬት እንደማግኘት ቁርባን የረፍት ጊዜ ይሰጠኛል ግድገመው አልፎ አልፎ አቀበታም መንገድ እንደመጓዝ የተራራ ወገብ ላይ ትንሽ ደልዳላ መሬት እንደማግኘት ቁርባን የረፍት ጊዜ ይሰጠኛል ማንም አይመታኝም የሰው ትራፊ አልበላም የሚቆረጥመው የሸኖ ቀዝቀዛዋ ውስጥ አልዘፈዘፍም ካልጋ አልወርድም አንድ ቀን አይናቸውን የሚከስምባቸውን አዛውንት ጠየቅኳቸው ለሁልጊዜውም የሚሆን ቁርባን የለም ለሁልጊዜው መቁረብ አይቻልም በደን የመሰለ ግዙፍ እጃቸውን አወናጭፈው ዝም ባባረሩና ምነው ልጄ ሀሳብህ ጥሩ ነው ገና ሳ ገና ሙጭ ቅላንህ ምን አሳሰበ እናቴ እንዳትመታኝ ትምህርት ቤት እንዳልሄድ ትራፊ እንዳልበላ ካልጋ እንዳልወርድ ለዚህ መዳኒቱ በርትቶ መማር እንጂ ለዘላለሙ መቁረብ አይደለም ቁርባን የነፍስ ጉዳይ የሚከናወንበት እንጂ የዓለሙን ጣጣ የሚከለሉበት አይሆንም ዙሪያ ገባይን አየው ይላል አለም አየው ገላጋይ እንደዚህ አንዳንዴ ሃይበርኔት ማድረግ የሚባል ነገር አለ ዘመን ባለፈ ባላየ ነው የሚያስብል እንደዚህ ልካሁን ካራክተሩ ቁርባንን መሸሸጊያ እንደሚያደረገው ትምህርት ቤት ላለመሄድ ላለመመታት ካልጋ ላለመውረድ ለልዩን ክብካቤ ለምቾቱ እንደሚሆነው አንተ እንደዚህ አይነት ስሜት ሲሰማ መሸሸጊያ ምንድን ነው መጻፍ ነው ማንበብ ነው መሄድ ነው የብቻ ገዳመህን ንገረን ንስኪ መቼም ቁርባን ተነጥቀል እያለ የእኔ ቤት እንደ ገዳምም ከዘጋዋት ማንም አይመጣ ምንም ድምፅ አይሰማም አሁን ደግሞ ከውስጥ ለብጠው ለብጠው አሳምረዋታል ድምፅ አይገባም ጭራሽ እኔም ብጮህ ብዘል ብቆር አንዳንዴ ከጎረቤት ይመጡ ነበር ስጽፍ ስሜቱን ለማምጣት የምታወጣው ድምፅ አለ ሬ ሰው የባዶ ቤት ታንቋል ብለው መጥተው ያንቋቋል አሁን ግን አይሰማም ወደ ውስጥ እና ያቺ ትንሽ የገዳም ዘግተው የሚቀመጡባት ቤት አይነት ናት እና አለ መሸሸጊያ አለ ሁሌ ሰው አለማግኘት ነው በዙሪያ ያሉ በሙሉ ይረዱኛል እኔ እዛች ቤት ውስጥ ያለው አልጋ መቀመጫ ሶፋ እና እንትን ነው ይሄ ሼልፍ ነው ያለው መጽሐፎች አሉ ከዛ ውጭ የሚበላም የሚጠጣም ሀ4ራት ልትቆይባት የምታስችል አደለችም ውሃ እንኳን የለም መጸዳጃ ቤት የላትም ውስጡ እንደዚህ የለም የለም ተዘግቶ የትም እንደማይከረም ይታወቃል ግን ስዘጋት ሰላም ይሰማኛል አንዳንዴ ደግሞ የሚንጫጩ ጓደኞቼ መሀል መሆን ሰላም ይሰጠኛል ደስ ይለኛል የብርሃን ፈለጎችን ጽፌ ጨረስኩ አይመስልም አደል ግን ውስጤ የምነጋገረው ምንም እምለው ተሰርቶ ስላለቀ የሰው መንጫጫት አሁን እኔ ቤባንያንም ስጽፍ ፊልም እንትን ተከፍቶ ነው ሙዚቃ ተከፍቶ ምናምን ምክንያቱም አረቄ ቤቶች ስላሉ ሲያንቋኩ እደነግጣሉ ኔም ቤት ወደ ግራ ያለውን አረቄ ቤት ትቶ ወደ ቀኝ እኔን ቤት የሚያንኳኳል ሰወጣ ዘጉብኝ እንዴ ብሎ ነው በልህ የሚያንኳኳል ስለዚህ ምደነግጠው ያቺ ሰምፕታቲክ ሲስተም የልቤ ምትበራሱ ወደ ህመም ሳይቀይር አይቀርም አሁን ልቤን የሚያሜ ለዛ ነው መስለኝ ይሄን አሁን ሙዚቃ ከፍትና ሙዚቃው ምን እንደሚል አላቅም በፊት ቲቪ የነበረኝ ጊዜ ፊልም ከፍትና ፊልም የሚለውን አላቅም ራሴን እጽፋለ ራሴን አነባለ በጫጫታ ውስጥ ማደግ ችግሩ ይሄ ነው በጫጫታ ውስጥ አደግኩ ከጫጫታ ተነጥዬ ልጻፍ አልጻፍ ምንም አደለም ትልቅ አስተዋጽኦ ነው ያንን ጸጥ ሲልብኝ ደግሞ ሙዚቃ ከፍቼ ፊልሙ ከፍቼ የምጽፍበት እድል አለ እሸቱ ጥሩ ነህ የመከረኝ ልንገራችሁ መጣ ቁጭ አለ ቤቷን አያት የቀበሌ ናት አለ አዎሽ የቀበሌ ናት አለ ቢወል ልምከር አለኝ እሺ ማብሰያም ማድቤትም ስቶቭም ምንም አያስፈልግም ሲኖራችሁ ሲኖራችሁ ውጭ ትበላላችሁ ከዛ ገብታችሁ ትጠኛላችሁ ያው አልጋ እና ልጅ ውለድ አለኝ ምን ያህል እንደሚቀርበኝ ምን ያህል እንደሚያስብልኝ ነው ያየሁት አሪፍ ነው የእኔ ቤት ናት የጸለቱ ቤቴም የመደባደቢያ ሪንግ የቦክስ ሪንግ አለ አለ የተበደልኩ የሚመስላቸው ሰዎች ካለ ካሉ እንዶ ለሀዘይነታቸው እያመሰገምኳል ተበደልኩ አሪፍ ኖሮ እየኖርኩ ነው ደግነት ማለት ምንድን ነው ውርደት ማለት ምንድን ነው በተለይ ውርደት ውርደት ማለት በሚወዱት ሰው ፊት መሰደብ መቻል ነው ውርደት ማለት እያንዳንዳችን በምንወዳቸው ሰዎች ፊት ብንዋረድ ሊሰማን የሚችለው ስሜት እጅግ በጣም ጥልቅ ነው ልክ ቤባንያን ወደዳት መፍትሄ ከወደዳት በኋላ የሆነ ጊዜ ወንድሞቹ አምና ሲያስቸግር እሱ ጅል ነው አሉት ጅል የምትለዋቃል በጣም አመመው ምን በመቱኝ በፈነከቱኝ ጅልነት የበለጠ ሚያም ሆኖ ተገኘ ማለት ነው እና እንደዚህ በህይወት ውስጥ ሁልጊዜ ለአንዳንድ ሰው ውርደት ማለት እንደየሰው ይለያያል እዚህ ውስጥ ደግሞ በደንብ ነው የታየው እንዳልነው ነው በእሷ ያለው ህይወት በደንብ ይታያል ወንዶቹ ጋር አንተ ትመጣለህ የአንተ ንባብ የአንተ ጨዋታ የአንተ ወጋዋቂነት በደንብ ይስተዋላል አሌክሳንድሮቭ ገላግሎቪች ጻፍልን እናንበብ ኑርልን ስለተገኘህ እናመሰግናለን ሁልጊዜ እንዴ እንግዶቻችንን ስንጋብዝ የውሏችን መታወሻ ይሆን ዘንድ የምናበረክተው ማስታወሻ ይኖራል ናውደስ ይፈርማል እዚ ግንቢኒያምና ወንዴ እባካቸው ወደዚህ ነው ነት ሐሰት እንዲሁም እስረኞቹ በሚል ነውኬኮራሱ የተዘጋጀው ለነቱ መውስጦታ ይህንም ፎቶ አንሱትበመጽሐፋችን ስም እስረኞቹ እንዳአጋጣሚ ምን እያለ ነበር አንተ ሌሎቹን ትጋብዛለህ መቼ ነው በአንተስ መጽሐፍ ላይ ምንወያየው ሲል የቆየው ለካስ ይህን ስጦታም ይዞ ለመምጣት አስቦ ነው ቤባንያ በአለማየው ገራጋጅ ስም እስረኞቹ እሳቸው ስም የተዘጋጀ እሺ ያው የሚሰጡን ነገር ይበዛል ለእኛ ትንሽ እነሱ የሚሰጡን ነው የሚበዛው እና ለማመስገን ነው ሌላ ለምንም ማለት ነው

ይኸው ነበረ ከአለማየው ገላጋይ ጋር ቤባንያ ብሰኘ ልቦወለዱ ላይ ያደረግነውን ቆይታ ከመሰነባበታችን በፊት ግን ኢትዮጵያ ውስጥ ከሚታወቁ የመጽሐፍት መዳብሮች መካከል አንዱን ጋብዘን ፕሮግራማችንን እናጠቀልናለን ባለፉት ሀያ ሁለት ዓመታት በመጽሐፍ ንግድ ላይ ያለው መጽሐፍ ከችርቻሮ በጅምላ ማሳተም ማከፋፈል እየሰራም ያለ ነው ያው እንግዲህ መነሻችን ይታወቃል ከሜዳ ላይ መጽሐፍ አንጥፎ እስከመሸት ድረስ ከዛን የተነሳ ነው እና አሁን ላይ እንግዲህ ወደ ሀያ ሁለት ዓመታት ሆኖናል እንግዲህ እስካሁን ዘልቀናል ከዚህም በኋላ ንዘልቀለን ብለን እናስባለን ያው እንግዲህ መነሻችን ያው በረከተራ ከባይ በረከተ ፍልፍት አርቲስቲክ ማተሚያ ቤት አጠገብ እዛ ጋር ነው ዘርግፈን መጽሐፍ ወሸጥን እየጀመርነው እንግዲህ ወደዚህ አንደኛ ተርጓሚ ተረፈ ወይ ሄሮይ ሚናስ በብዛት መርካቶ አካባቢ ነበር መጽሐፍ መርካቶ በኋላ እየሰፋ እየሰፋ ሄደው የዛ ተሳታፊ ሆነናል መርካቶ ካቶ ደግሞ ተሻግሮ ወደ ብሔራዊ ተጥር አካባቢ እንዲሰፋና ተደራሽነት እንዲሆን ያው አስተዋጽኦ አርገናል እንግዲህ ለዚህ ደግሞ ሁሉ መነሻ እኛ ብቻ ሳንሆን ከኛ ቀድሞ የነበሩት መርካቶ እፎይታ ላይ ሰሩ የነበሩ እንደነ አውግቸው ረፈ እንደነ ክብሩ መጽሐፍ እንደነ አሉ ብዙ መጽሐፍ ብዙ እነሱ ነው አስተዋጽኦ ያርገዋል ትልቁንም ድርሻ እነሱ ይወስዳሉ እንግዲህ እኛ መጽሐፍ መጫች በጀመርንበት ጊዜ ላይ አንድ መጽሐፍ እስከ ስምንት ብር ሰባት ብር አስር ብር ይሸጥ ነበረ አንድ መቶ ገጽ ያሉ መጽሐፎች ስምንት ብር አስር ብር ይሸጥ በተመሳሳይ እንደዚህ እስከ ሁለት መቶ ብር ደርሰዋል መረሻ ማለት ነው እንግዲህ ስምንት ብር ብር የገዛ ሰው አሁንም ሁለት መቶ ሀምሳ ብር ሲሆን ንባቡ ከጊዜ ወደ ጊዜ የተሻለ ንባቡ ብቻ ሳይሆን የአንባቢውም አይነት ከጊዜ በፊት ትልልቅ ሰው ብቻ ነበረ ያነባሪ ባል የነበረው መስራት አሁን ህጻናትም ወጣቶችም በጣም ሴትም ሁሉም የነባ ባህሉ ተሻሽላል ብለን እናምናለን እና ከጊዜ ወደ ጊዜ በአመት በአመት የሚወጡት መጽሐፎች ራሱ ቁጥራቸው እየጨመረ እየጨመረ ነው በአይነትም ማለት ነው የልብ ወለድ የግጥም የትርጉም ስራዎች የባዮግራፊ መጽሐፎች በፊት ውስን ነበሩ እንደዚህ እንደዚህ ነገሮች ወይ ባዮግራፊ በጣም ሄድ ነበር አሁን ግን የትርጉም አለ የግጥምም አለ የሾርት ስቶሪዎች አሉ እነዚህ እነዚህ ነገሮች ከጊዜ ወደ ጊዜ በጣም እየጨመሩ መጥተዋል ሰሞኑን እንኳን አዳዲስ ሲወጡ መጽሐፎች አሉ በእኛ የምንድናከፋፍላቸው የተሰጡን መጽፎች አሉ ይህን ይመስላሉ ያው ጥቂቶችን ነው ማሳያችሁ የግጥም መድብል ነው የአስታወሰኝ ረጋሳ መጽሐፍ ነው ወደ ነገር ያጅ ነኝ የሚል ነው ይሄ የስሜት ልቀት ይባላል ራስን የማዳበሪያ ና ከማህበረሰብ ጋር መግባቢያ ሚሆን መጽሐፍ ነው ይሄ ደግሞ የጃፓን መንገድ ትሰኛል ጸሐፊው ጃፓን ሀገር ለአንድ አመት በቆየበት ጊዜ የጃፓንን የኢኮኖሚ እና የፖሊሲ አወቃቀር ላይ የጻፈው ነው ቆንጆ መጽሐፍ ነው ከዚህ በፊት ከብር የሚካሄድም አላቸው የጃፓን መንገድ የሚል እንግዲህ እሱ ላይ ሰፋ ተደርገ የተጻፈ ነው የህግ ፍልስፍና በዳዊት በዛብ የተጻፈ ነው ይሄ ሶስተኛ አትም መጽሐፍ ነው እንግዲህ በአጭር ጊዜ ሶስት ትም ታትመል ይሄ ደግሞ የዚሁ ደራሲ ሁለተኛ ስራው ነው የመጀመሪያ አትም ነው የኢትዮጵያ ህግ ይላል አጠቃላይ የኢትዮጵያን ህግ ከአለም አቀፍ ኮንቴክስቱ ጋር እያይዞ የጻፈበት ነው እሱ ጋር ያመኘል ሾርት ስቶሪዎች ናቸው እነዚህ አጫጭል ልብ ወለዶች ናቸው ይሄም ሶስተኛ አትም ነው ይህም አዲስ መጽሐፍ ነው ተስፋይን ፍለጋ ይሰኛል ከአራት ኪሎ እስከ ቬሮና ይላል ይህም የዝነኛው የራሽያ ደራሲ የፌዶር ዶስቶቭስኪ የትርጉም ስራ ነው ዘኢዴት የተሰኘ መጽሐፉ በአማርኛ ነሆለሉ ተብሎ ተተርጉሟል ይህም ጥሩ አንባቢን ያገኘ መጽሐፍ ነው ይህም የኢፍት ስራ ምትኩ ወርቆ የተገኘ ሀገር የተሰኘ ሁለተኛ ስራ ነው ከዚህ በፊት በተለይ አስራ አንደኛው ሚል መጽሐፍ አላት ይህም የፍልስፍና መግቢያ ይላል የደሳለኝ ስዩም መጽሐፍ ነው የኢትዮጵያን ፍልስፍና መምህር ነው የመምህርነቱን ኤክስፔሪንሱን ያሳየበት ቆንጆ መጽሐፍ ነው ያስባሉ ኢላማሃንምታ የብሬንት ሬስ መጽሐፍ ነው ተተርጉሞ ነው የመጣው በተለይ ጊዜ አጠቃቀም ላይ ትኩረት ነርገው በጣም የተጻፈ መጽሐፍ ነው ቆንጆ ነው ይሄ ደግሞ ትንሽ ለየት ይላል የህግ መዝገበ ቃላት ነው የእንግሊዝኛ ወደ አማርኛ የሚተረጉም ነው ብዙም አልተለመደም እንደዚህ ነገር ሰመረ ካሳይ ምናልባት ሰመረ ባህሪያው በሚባለው ስም ይታወቃል የእሱ መጽሐፍ ነው ይህኛው ይሄ የደግሞ ዝጎሽም ነው ሶስተኛው ኪዳን ተደጋጋሚ ተተመ መጽሐፍ ነው ይህም የዘፖሮፍ ነው የተሰኘው የሪካርድ ሶሌን መጽሐፍ ወደ አማርኛ የተረጎመው ተርጓሚውም የዋንጋ ፋው የስነጽሁፍ ሰው አፈወርቅ በቀለ ከልሌ ናቸው ይህ እንግዲህ ላይቲንግ ለሶስተኛ ጊዜ ይመስለኛል የታተመው መጀመሪያ ከአስራ ሁለት አስራ ሶስት ዓመት በኋላ ይመስለኛል የታተመው ስለ ትንንሽ አለላዎች የዮናስ አ ነው የጻፈው ይሄም ሁለተኛ አትም ነው ወጥ ልቦለድ ነው ይሄኛውም ደግሞ የካፒቴል ልውል አባተ የህይወት ታሪክ ሚዳስስ መጽሐፍ ነው ይህም እንግዲህ የጋዜጠኛ ኤልሳ አሰፋ በውበትና አነኖር ላይ የጻፈች መጽሐፍ ነው ስለኛ ይሰኛል እንግዲህ ከብዙ በጥቂቱ እነዚህ መጽሐፎች ናቸው ባለፉት ሳምንታቶች ወጥተው እኛም እያከፋፈል ናቸው ያለ ነው እጅግ ተነባቢነትንም አግኝተዋል እንግዲህ በንባምንጫ ደረጃ አንደኛ ባይሮፊ ይመቸኛል ሁለት ደግሞ ሾርት ሰሎች አጫጭ ልብ ይመቹኛል የህይወት ታሪክ ና የአጫጭ ልብ ይመቹኛል እና ማንበብ ከብዙ ነገሮች ይለያል ያነበበ ሰው ና ያላነበበ ሰው ያስታውቃል አንደኛው አንደኛው ንግግር ሊሆን ይችላል ኢቨን ውሎ ሊሆን ይችላል የሚያነብሰው ና የሚያነብሰው በብዙ መልኩ ይለያያል ያው የማያነብሰው ብዙ የሚጎልበት ነገር አለ አንደኛው ያው ጥበብ ነው አንደኛው ማህበራዊ ኑሮ ላይራሱ ራሱ ኢምፓክት ያመጣል አሉታዊ ተጽዕኖ ያመጣል ከሰዎች ጋር የመግባባት ከሰዎች ጋር አብሮ የመኖርን ይህን ሁሉ ነገር ያሰጣል እና መጽሐፍ ማንበብ ምንም ጥያቄ የሌለው ነገር ነው ምክንያቱም ለእውቀት ለጥበብ ድልድይ። የሆነ ነገር ነው ያለንን የተሰጠን ነገር የምናገገንበት አምሯችን የምናስባበት አንደኛው መንገድ ነው እና ሰዎች ያገኙትን መጽሐፍ ቢያነቡ ከዛ በኋላ ደግሞ ሴሌክቲቭ ሆኖ ምርጫቸው ይበልጥ እያነበቡ ሄዱ ብዬ ሞክራለኝ አንባቢያን ማህበር ደግሞ በቅርቡ ነው ያለው ብዙ ሰዎች በተለይ በመስሪያ ቤት ያሉ በሌሎች በስራ የሚገናኙ የራሳቸውን ግሩፕ እየፈጠሩ የራሳቸው ቡድን እየፈጠሩ የመጽሐፍን እና ይሄ የልማድ የመጽሐፍን ልማድ ቆንጆ ነው ምክንያቱም ለብቻ ሲሆን ብዙ ላይ ገዛ ይችላል በግሩፕ በቁም መልኩ መጽፎች ሲገዙ አንድ ጊዜ ብዙ መጽሐፍ የመግዛት ለምሳሌ ለብቻ ሶስት መጽሐፍ ሊገዛ የነበረ ሰው በግሩፕ ሲሆን ግን አስርና አስራ አምስት መጽሐፎች ሊገዛ ይችላል አንደኛ እኛም በግሩፕ ሲመጡ ትልቅ ዲስካውንት እናረጋለን ከዛ በተረፈ ደግሞ የተለያዩ አማራጮችንም በአንድ መውሰድ ይችላል በፍላጎትም አይገደብም እና እነዚህ እነዚህ ነገሮች ቢዳብሮ አሪፍ ነው እንደተለመደው አሁን በጣም የተለመደ ነው እና ይበርታበት ብለን እንሞክራለን አንድ ደንበኛችን ነበረ መጽሐፍ ደጋግሞ ይገዛል ደጋግሞ ይገዛል አንድን መጽሐፍ ቢያንስ አምስቴ የስድስት አስሬ ሊገዛው ይችላል ራሱ መጽሐፍ እና ለምንድና ስንለይ ያው በጣም የሚወዷቸው መጽሐፎች በተለይ ያስቀምጣቸዋል ለሰዎች በተናገረ ሰዓት ላይ ወዲያው ነው የሚሰጣቸው እና እኛም ስንጠይቀው ያው ይህን እኮ ገዝተከዋል እለዋል አይ ይለናል ለካ የእሱ ኢንቴንሽን ለ ሰዎች እንደሚሰጥ ቀድሞ ያውቃልና እንደዚህ አይነት ከስተማች በጣም ብዙ መስጠትን እየሰጡ ንባብን እንዲያለ መምረ አሁን ለምሳሌ ኔላን ወደትክትል መጽሐፍ ብነግርህና በዛ ብንለያይ አንተ ወደ ውጭ ስተጠ ለትራሳ ትችላለ መጽሐፍ ግን በአካል ከያስከው በቤትም ስትሄድ ወይደግሞ የኔ ቦታም የማንበብ እንትን ይኖራል እና እንደዚህ አይነት ከስተምሮች ነበሩ አረሳቸው ከዚህ በፊትም አሁንም ደግሞ እንደቀጠለው ለማህበሪ ላችንታችን ለመውጣት ሀገራዊ ግዴታችንም ስለሆነ ያው ባለን የስራ ድርሻ መሰረት ለተለያዩ ተቋሞች መጽሐፎችን እንለግሳለን ለማረሚያ ቤቶች ለተለያዩ ለከተማና ወረዳ ትምህርት ቤቶች እንዲሁም ደግሞ መጽሐፍ ያስፈልጋቸዋል ብለን የምናምንባቸውን ተቋሞች መርጠን መጽሐፎችን ያው እንለግሳለን እንረዳለን እና በቅርቡ እንግዲህ ለዛጎል መጽሐፍትም እንደዚሁ አስተዋጽ አድርገናል ይሄ ትልቅ አስተዋጽኦ ነው እስፔሻሊ በዛጎል የመጽሐፍ ባንክ ለሀገሪቱ ትልቅ አስተዋጽኦ እያደረገ ነው በመጽሐፍ በኩል ማለት ነው አብዛኛው እንኳን ክልል አይደለም ወይ ደግሞ ወደ ገጠሩ አካል አይደለም እዚሁ አዲስ አበባ ራሱ እንዲያው ሰለጠን የሚባሉት ሰፈሮች ራሱ ሲኬሄድ ላይብራሪ አንዳንዴ በመጽሐፍ ባዶ ሆኖ እናያቸዋለን ወይ መደርደሪያ ብቻ አላቸው ወይ ላይብራሪ ብቻ አላቸው በመጽሐፍ ጥቃት አላቸው እና እሱን እሱን እኛም እያገዝ ና እንግዲህ የምትመለከቱም ሰዎች የራሳችሁንም ሀላፊነት እንድትወጡ ያላችሁን መጽሐፍ ከአንድ መጽሐፍ ነው ጀምሮ ብታግዙ ጥሩ ነው ማለት አንድ መጽሐፍ መጽሐፍ በባሪ ምንድነው ተሻጋሪ ነው አንድ መጽሐፍ አንድ ሰው ብቻ አለ የሚያነበው ስር ሀያም ሰው ሊያነበው ይችላል እና ትልቅ አስተዋጽኦ ነው የሚደረገው አንድ መጽሐፍ ጀምሮ እስካላቸው መጽሐፍ ድረስ በተለይ ገጠር አካባቢ መጽሐፍ ላይ ሌላቸው ማንበብ እየፈለጉ መጽሐፍ ላጡ አካባቢዎች መጽሐፍን እርዳታ እንድታደረጉ እንጠይቃለን የነገረ መጽሐፍት ፕሮግራም አዘጋጆች መታችሁ ጃፋር መጽሐፍን ስለጎበኛችሁ በጣም እናመሰግናለን ደስ ብሎናል መጽሐፍ ንባብ እንዲጎለብት መጽሐፍ ንባብ መሰረታዊ የሆነ ባህል እንዲሆን ከመሰረታዊ ፍላጎቶች ውስጥ አንዱ እንዲሆን እየሰራቸው ያለችን ነገር በጣም የምናደገው ነው እናከብሯቸዋለን እናመሰግናለን